የመጽሐፉን ይዘት በተመለከተ ምን እንዳካተተ ስለምን በምን እንደተጻፈ ምን እንደሚያካፍል በጋሽ ዶክተር አክሊሉ እና ወጣቶቻቸው ገለጻ እናደርጋለን። ከዛ ቀጥሎ ሁለተኛው ክፍል መጽሐፉ በጥቅሉ መጽሐፍ ለምን ይጻፋል? የመጽሐፉ አስተዋጽኦ ለህብረተሰቡ ምንድን ነው? እዛ መጽሐፍ ላይ አንድ ቃል አለ፣ የትምህርት ታሪክ የህዝብ ታሪክ ነው ይላል ጋሽ ዶክተር አክሊሉ። ደግሞ ከህዝብ ደግሞ አልፎ የእያንዳንዳችን ታሪክ ነው። በእኔ በተራ አመለካከት ታሪክ ወንዝ ነው። ዛሬ የምታዩት በአጠገባችሁ ያለው ውሃ ይዘቱ ውስጡ ታሪኩ ከላይ ጀምሮ ከጥንት ጀምሮ የመጣ የዛሬ ማንነቱ ከትናንትና ጋር የተያያዘ ነው። ነገም ደግሞ የዛሬ ታሪክ ይዞ የሚሄደው በሰዎች ታሪክ ላይ ይመጽሐፍ ወደ ኋላ ዞር ብለን አንድ ክፍላችንን እንድመለከት የሚረዳ ይሆናል እና ሁለት ነው የምናየው። መጀመሪያ ለዚህ መጽሐፍ ዝግጅት አስተያየታቸውን እንዲለግሱ ዶክተር ጋሽ አክሊሉ ለጋብዟቸው የክብር እንግዶቻችን ወደ መድረኩ እጋብዛለሁ። በቅድሚያ ቀሲስ ዘላለም አንተነህ ባክ። በመቀጠል ዶክተር ሙሉጌታ ወዳጆ ዶክተር አልማዝ ዘውዴ ክቡር አቶ ተካልኝ ገዳሙ አልደረሱ መሰለኝ እንደመጡ ይቀመጣሉ። አቶ ቴድሮስ አበበ እሳቸውም ተገኝተዋል። በመጀመሪያ ስነ ስርዓቱ እንዲከፍቱልን ቀሲስ ዘላለም አንተነህ ናቸው። ቀሲስ ዘላለም አንተነህ የዱቅና የቅኔ ትምህርታቸውን ያከናወኑት በደብረ ታቦር እሴት ወረዳ በመካነ ኢየሱስ ተብሎ ነው። ከዛም ወደ አዲስ አበባ ከተማ መጥተው በየካ ቅዱስ ሚካኤል እንዲሁም በደብረ ሰላም ቅዱስ እስጢፋኖስ ቤተክርስቲያን በድቁና አገልግሎታቸውን አመልክተዋል። በኋላም ወደ አሜሪካ ከመጡ በኋላ ትምህርታቸውን በመቀጠልና አገልግሎታቸውንም በመስጠት የሚገኙት አሁን አገልግሎት የሚሰጡበት በርዕሰ አድባራት ደብረ ሰላም የቅድስት ማርያም ቤተክርስቲያን ከ19 ዓመት በላይ አገልግሎት የሰጡ ለማህበረሰባቸው የሚቆረቆሩ አባት ናቸው። እነ ቀሲስ ዘላለም አንተነህን ወደ መድረክ ጋብዛል። ብዙ ዋቤ ማረጃዎችን በማርማር ማረጃ
እውነተኛ የታሪክ ምስክርነት የሰጡበት መጽሐፍ ስለሆነ ብዙ መጽሐፍቶችን ለማንበብ ሞክሬያለሁ። ይሄ በጣም እጅግ የማደንቀው መጽሐፍ አግኝቼዋለሁ። ምክንያቱም ብዙ ጊዜ ከልብ ወለድ አጻጻፍ ይልቅ እውነተኛ ታሪክ ህሊና ይነካል። ምክንያቱም በተጨበጠ መረጃ ላይ ተነስቶ ብዙ እውነቶችን የሚያስጨብጥ በመሆኑ ነው። ስለዚህ ክቡር አባታችን ዶክተር አክሊሉ ሀብቴ ይህንን የተጨበጠ መረጃ የሚሰጥ ልዩ መጽሐፍ ስላዘጋጁ ከልብ አመሰግናለሁ። እግዚአብሔር ይስጥልኝ። ደቂቃው ብዙ የሚያወላዳ ስላላይደለ ክፍል አንድን የተወሰነ መሰረታዊ ጭብጥ የሆኑ ሀሳቦችን ለማስጨበጥ ሞክራለሁ። ጥንታዊ ሀገራዊ ትምህርት ቅርስ ለዋና ዘመናዊ ትምህርት መሰረት ስለመሆኑ የተጨበጡ መረጃዎችን በማገናዘብ ያቀርቡልናል ዶክተር። ይሄ ምንድን ነው? በዚህ መጽሐፍ ውስጥ ሀገራዊ ትምህርት ለዘመናዊ ትምህርት መሰረት ስለመሆኑ ከመነሻው 56 መጽሐፍቶችን በማገናዘብ በ96 ገጽ አጠቃላይ ያቀርቡልናል። በዚህ ውስጥ ዝርዝር ሀሳቦችን አንባቢያን ታገኛላችሁ። እኔ ግን ትንሽ ትንሽ መሰረታዊ የሆነው ጉዳይ ብቻ በማንሳት ተሰጠኝ ደቂቃ ለመጨረስ ሞክራለሁ። ይህ የቤተ ክርስቲያን ጥንታዊ ትምህርት ወይም ይሄ ሀገራዊ ስርዓተ ትምህርት የምንለው ለዘመናዊ ትምህርት መሰረት የሆነው እንዴት ነው የመጣው? ዶክተር አባታችን ዶክተር አክሊሉ ይሄንን የመጀመሪያ ምዕራፍ መግቢያ ያደርገው ለዘመናዊ ትምህርት መቋቋም መሰረት ነው ብለው በሁለቱ አስረግጠው ሲነግሩን ምንድን ነው ጠቀሜታ? እንዴት ነው የተመለከቱት? እንዴት ነው ያጠኑት የሚለው ነገር ለመመልከት እንሞክራለን። ይሄ ሀገራዊ ትምህርት ከክርስትና ወደ ኢትዮጵያ መግባትና ከክርስትና ሃይማኖት አመሰራረት ጋር ቁርኝት አለ፣ መነሻው ይሄ ነው። ይሄ እንግዲህ እሳቸው እዚህ ያስጨበጡት ትክክለኛ መረጃው ያስጨበጡት የሚሞክሩት በአብርሃና አጽብሃ ዘመነ መንግስት ይሄ አባ ከታቴድራል ወይም አባ ሰላማ የምንላቸው ጳጳስ ለሃይማኖት መስፋፋት መሰረት መሆናቸው እና ከዚህ የሃይማኖት መስፋፋት አንጻር ትምህርቱ እየተሰራጨ በሃይማኖቱ ትምህርት ምክንያት የዚህ ሀገራዊ ትምህርት እየተሰራጨ መምጣቱን ምንሽ ያደርጉ። ይሄ እንግዲህ ይሄ ብቻ አይደለም። ይሄ ትምህርት የሃይማኖቱ የመንግስት ከመሆኑ አንጻር ደግሞ ትልቅ በስፋት እንድናየው ዘመናዊ የታሪክ ጸሐፊዎችም ይሄንን መነሻ እንዲያደርጉና ትኩረት እንዲያደርጉ የሚጋብዝ ነው። ምክንያቱም ጥናቱ ሰፊ በመሆኑና በተዘረዘረው ጥናት ውስጥ ይሄንን አካትሎ ያስቀመጡልን ስለሆነ ይሄ አገራዊ ትምህርት ለዘመናዊ ትምህርት መሰረት መሆኑ በተለይም ደግሞ ይሄ የክርስትና ሃይማኖት ከክርስቶስ ልደት በኋላ በ34 ዓመተ ምህረት በሐዋርያ ሥራ ምዕራፍ 8 መጽሐፍ ቅዱስ ላይ በሐዋርያ ሥራ ምዕራፍ 8 ቁጥር 26 ላይ እንደተገለጸው ኢትዮጵያዊ ጃንደረባ ኢየሩሳሌም ለመሳለም ሄዶ በፊልጶስ ተጠምቆ ከመጣ በኋላ የክርስትና ሃይማኖት መስፋፋት መጀመሩ ይነገራል። ከዛ ቀጥሎ ቅድም እንደነገርኳችሁ ይሄ የሚሆነው በአብርሃና በአጽብሃ በሁለቱ ወንድማማቾች ገዢ በነበሩበት ኢትዮጵያን በሚገዙበት ጊዜ የነበረ ነገር ነው። ከዚህ በኋላ በዛን ጊዜ አባ ሰላማ
የቤተመንግስቱ አማካሪ ስለነበሩ ወደ ግብጽ ሄደው ጵጵስና ተቀብለው መጥተው የክርስትና ሃይማኖት እንዲስፋፋ አድርገዋል። ከዚህ አያይዞ ነው እንግዲህ መሰረቱ የዚህ ትምህርት መስፋፋትና ቅርጽ እየያዘ መምጣት መሰረቱን ከዚያ ይጀምራል። ከዚህ በኋላ እንግዲህ የዚህ ለኢትዮጵያ ዘመናዊ ትምህርት የኢትዮጵያ ቤተክርስቲያን ያበረከተችው አስተዋጽኦ ከእስልምና ሃይማኖት ጋር ያነጻጽሩና ከእስልምና ሃይማኖት ይልቅ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እንደ የኢትዮጵያ ቤተክርስቲያን ያበረከተችው አስተዋጽኦ ሰፊ ስለመሆኑ ቅድም እንዳልኳችሁ 56 መረጃዎችን በማየት ይሄ ለዘመናዊ ትምህርት ቋሚ መሰረት እንደሆነ ማረጋገጫ ሰጥተውናል። ስለዚህ ከክርስቶስ ልደት በኋላ በ34 ዓመተ ምህረት የክርስትና ሃይማኖት ወደ ኢትዮጵያ ከገባ በኋላ የእስልምና ሃይማኖት የገባው በ600 እንግዲህ ልዩነቱ በጣም ሰፊ ነው። ሌላው ይሄ ብቻ አይደለም። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የመንግስት ሃይማኖት የሆነው ከክርስቶስ ልደት በኋላ በ350 ዓመተ ምህረት በ350 ዓመተ ምህረት የመንግስት ሃይማኖት ሆኖ የታወጀበት ነው። የመንግስት ሃይማኖት ሆኖ ለወንጌል መስፋፋትና ለትምህርቱ መስፋፋት ሰፊ አስተዋጽኦ አድርጓል። ይሄም መንግስታት በተለይ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የኢትዮጵያን ታሪክ በምናይበት ጊዜ በሰፊው የሚዘረዝረው የመንግስት ሃይማኖት በመሆኑ ምክንያት ሲሶ ለአንቃች ሲሶ ለነጋ ስለነበረ በሰፊው እንዲስፋፋና ትምህርቱ ስርዓት እየያዘ እንዲመጣ ተደርጓል። ለዚህ ስርዓት መያዝ አስተዋጽኦ ያደረጉ ሊቃውንት አሉ። እነዚህ ሊቃውንት ቅድም እንደጠቀስኩት ከአባ ሰላማ በኋላ በሰፊው ይህንን ትምህርት ያሰራጩት 9 ቅዱሳን የሚባሉ ናቸው። እነዚህ 9 ቅዱሳን የሚባሉት በሶሪያና በታናሿ እስያ በሚባሉ አካባቢዎች ይኖሩ ስለነበርና የባዛንታይን መንግስት ሃይማኖትን ልዩ ሃይማኖትን ባለመቀበላቸው የክርስትና ሃይማኖት ብቻ በጽኑ ይቀበሉ ስለነበረ እነሱን ሲያሳድድ እነሱ ወደ ኢትዮጵያ ተሰደው የሚመጡበት ጊዜ ያው ኢትዮጵያውያን እንደምታውቋቸው ልጅም እንግዳ ተቀባይ ናቸው። በአክብሮት ስለተቀበሏቸው እንደ ሀገራቸው 9 ቅዱሳን እንደ ሀገራቸው በመቁጠር የግዕዝን ቋንቋ በሚገባ በማጥናት ሌሎቹን የጽር ቋንቋና ሌሎች በውጭ ቋንቋ የተጻፉትን መጽሐፍት ወደ ግዕዝ በመቀየር የወንጌል ትምህርትና የዚህ ሀገራዊ ትምህርት በሰፊው ሊስፋፋ አድርገዋል። ይሄ ብቻ አይደለም። በእነሱ ትምህርት በጣም የበለጸጉና በእውቀት የዳበሩ መምህራን ከእነሱ መካከል ደግሞ እነ ያሬድ ብቅ ያሉት ከዛ በኋላ ነው። በእነዚህ በ9 ቅዱሳን በምንላቸው በሰፊው ከተስፋፋ በኋላ በእነዚህ በተስፋፋው ትምህርት እውቀት ያገኙ መምህራን ከእነዚህ መካከል ነው እንግዲህ እነ ያሬድ ብቅ ያሉት። በእነዚህ መምህራን መካከል እነ ያሬድ ብቅ ብለዋል። እነ ያሬድ ደግሞ በዜማው ላይ በትምህርቱ ላይ ሰፊ ጥልቅ የሆነ እውቀት እንዲኖርና ዜማውንም ደረጃ እንዲኖረው ለምሳሌ በግዕዝ በዝብ በአራራይ ዜማዎች ስርዓት እንዲኖራቸው ትምህርቱ ደረጃ እንዲኖረው አንደኛ ደረጃ፣ መካከለኛ ደረጃ፣ ከፍተኛ ደረጃ ተብሎ እየተከፈለ እንግዲህ ከፊደላት ጀምሮ እስከ ጸዋትወ ዜማ ማለትም ትርጓሜ መጽሐፍትን፣ ቅኔን፣ አቋቋምን ሌሎቹ እንግዲህ እነዚህን ሁሉ ስርዓት ባለው ሁኔታ እንዲስፋፋ የተደረገው ሃይማኖቱ የመንግስት በመሆኑና ተገቢ ትኩረት ተሰጥቶት ክትትል ስለተደረገበት ብዙውን የህብረተሰብ ክፍል ያቆራኘና ያገናኘ ስለነበረ ብዙውን ሰው ያቆራኘና ያገናኘ የቻለበት ቅድም እንደጠቀስኩላችሁ ይሄ ሃይማኖት የመንግስት ሃይማኖት በመሆኑና በረጅም ጊዜ ረጅም ታሪክ ያለው ነው። እንደ ቅድም እንደተጠቀሰው ከክርስቶስ ልደት በኋላ በ34 ዓመተ ምህረት ሃይማኖቱ የገባ ነው ኢትዮጵያ። ከዛ በኋላ
ረጅም ታሪክ እዚህ የደረሰ ነው። እንግዲህ የኢትዮጵያ የክርስትና ሃይማኖት ወይም የዚህ ሃይማኖት ዋና ቁም ነገር በአጠቃላይ ሲታይ ማለት ነው በቁም ነገር ያስቀመጣቸው ነገሮች አሉ፣ ያበረከቱ አስተዋጽኦ አለ። ምሁራኖቹ በጣም ሰፊ ናቸው እንደነገርኳቸው እዚህ መጽሐፍ ውስጥ በ96 ገጽ በዝርዝርና በጥልቀት በሚገባ ቋንቋ በሚገባ የተጻፈ ነው። ቆመቸው ደራሲውን ከልብ ማመሰግናቸው እና ጥንታዊ ሀገራዊ ስርዓተ ትምህርት በቅስነት ያስመዘግባቸው ወይም ለዘመናዊ ትምህርት መሰረት እንደመሸጋገሪያ የሆነበት ዋና ምክንያት አንደኛ ሙሉ ትምህርት ፍጹም ቋንቋ ከነፊደሉ ስነ ጽሁፍ ኪነ ጥበብ በየአይነቱ ስነ ጥበብ በየመልኩ ታሪካዊና ጥንታዊ ቅርስ እምነት ከነፍልሰቱና ነፃነት ከነክብሩ በጥቅሉ የሀገር አንድነትና የህዝብ አንድነት ፍቅር ያዋሃደና በብሔረሰብ ከፋፍሎ ያላየ የሁሉም ብሔረሰብ ክፍል በሙሉ የተሳተፈበትና የተዋሃደበት ስለነበረ የኢትዮጵያ ቤተክርስቲያን ለዘመናዊ ትምህርት መሰረት ሆናለች ብለው ያስረዱናል ደራሲው። ደራሲው በዚህ መሰረት ላይ መነሳት የግድ አስፈላጊ ነበረ ብለው ሲሉ ቅድም እንደጠቀስኩት 56 መጽሐፍቶችን መርምረው አገናዝበው በህይወት እያሉ የህይወት ምስክርነት የሰጡበት መጽሐፍ ነው። ይህ መጽሐፍ በጥልቀት ትመለከቱታላችሁ ሁላችሁ ልጅስ እያለ ስለሆነ ቅድም እንዳልኩት ይሄ ብቻ አይደለም። መንግስታት ለዚህ አልፎ አልፎ በሃይማኖት ምክንያት በተነሱ ጦርነቶች ብዙ ጉዳት የደረሰ ቢሆንም በመንግስት ደረጃ ከፍተኛ ጥረት ተደርጎበት ሀገሪቱ የበለጸገችበት ሀገሪቱ የታወቀችበት ለዓለም ትልቅ መሰረት የተጣለበትና ወይም በዓለም እንድትታወቅ ያደረገበት ዋናው ይሄ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ወይም የክርስትና ሃይማኖት ወደ ኢትዮጵያ ከገባ በኋላ በእነዚህ በትምህርት ዘርፍ በሰፊው መሰረት ነው። ለዚህ አስተዋጽኦ ያደረጉት ቅድም እንዳልኩት ተሳቱ ቅዱሳት ብቻ ሳይሆን እነ ያሬድ የያሬድ ትምህርት በከፍተኛ ደረጃ ልዩ አስተዋጽኦ አድርጓል። ሌሎቹ ከዚህ ጋር ተያይዘው የሚታዩት ምንድን ነው? እነ አባ ዮሐንስ ሞአ፣ እነ አባ ጊዮርጊስ ዘጋስጫ፣ ሌሎቹ አጼ ዘርዓያዕቆብ በዚህ ትምህርት በአብዛኛው በመንግስት አመራር ላይ የሚመጡት ነገስታት በዚህ ትምህርት የበሰለ እውቀት ያላቸው ነበሩ፣ ወይም እውቀቱን እንዲያገኙ ከልጅነት ተቆጥተው የሚያውቁ ነበሩ በቤተ መንግስት ውስጥ። ስለዚህ ስለ ቤተ ክርስቲያን ታሪክ ስንናገር ስለ ኢትዮጵያ ታሪክ መናገራችን ነው። ስለ ኢትዮጵያ ታሪክ ስንናገር ስለ ኢትዮጵያ ቤተ ክርስቲያን መናገራችን ነው ስንል በዚህ ዘመን ያለን አንዳንድ ሰዎች ቅር ሊለን ይችላል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የመንግስት ቋንቋ ደግሞ ወይም የመንግስት ስለሆነ ልዩ እንትን ተሰጥቶት ሊሆን ይችላል። ነገር ግን ከታሪክ ደራሲው ወይም ጸሐፊው ሊያሳዩን የሞከሩት ይሄ ነገር ረጅም ታሪክ ያለውና ከመንግስት ጋር ተያይዞ በስርዓት እና በእውቀት ዳቦ የመጣ ስለሆነ ይህንን ልንለውጠው አንችልም፣ ስለዚህ ከ350 ዓመተ ምህረት ከክርስቶስ ልደት በኋላ እስከ 1966 የደርግ ዘመን ድረስ ይህ ሃይማኖት የመንግስት ሆኖ ኖሯል። እንግዲህ ስለ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ጥናታዊ ጽሑፎች፣ ስለ ትምህርቱ፣ ስለ ስርዓቱ፣ ስለ ዜማው፣ ሌሎችንም ታሪክ ስንናገር ስለ ኢትዮጵያ መናገራችን ነው። ለምን? የቤተ መንግስት ቋንቋ ነው፣ የቤተ መንግስት ሃይማኖት ነው። በዚህ ከፍተኛ የሆነ እውቀቱና ስርዓቱ ዳቧል የሚል አንድምታ ነው ያለው። ከዚህ ባሻገር እኔ ሰዓቴ እየደረሰ ነው። መጨረሻ ላይ የዚህ ዋና ፍሬ ነገር ወደ ማጠቃለያ ተገምደኛ ስንመጣ የምዕራፍ አንድ ዋና ዋና ነጥቦች ወይም በማጠቃለያ ደራሲው እንድንገነዘብ የፈለገልን ነጥብ
የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ስርዓተ ትምህርት ፊደል ቀርጾ ስነ ጽሑፍ አፍርቆ የትምህርት ስርዓት ፈጥሮ ፊደል ቆጠራ መጽሐፍትን አንድምታ ከፊደል ቆጠራ እስከ መጽሐፍ አንድምታ ድረስ የደረሰ ርቀት ሂደት የትምህርት መምህራን ግንኙነቱን የትምህርት ጥራቱን መምህራንና ተማሪዎችን የሚደግፍ የማህበረሰብ አባላትን በሚመለከት ገበሬው፣ በኳንንቱ፣ መሳፍንቱ ከፍተኛ ድጋፍ ስለሚሰጣቸው እና በዚህ መሰረት ላይ ሁልጊዜ መመስረታችን ከእውነት አያርቀንም እና ብዙ ጊዜ ታሪክ ጸሐፊዎች ምርምር ሲያደርጉ ወደዚህ ጠለቅ ብለው እንዳይነሱትና እንዳይዘነጉት ጠለቅ ብለው እንዲያዩ ይነግሩንና ወደ ክፍል 2 ወደ ምዕራፍ 2 ያሸጋግሩናል። ስለዚህ ስላዳመጣችሁኝ በጣም አመሰግናለሁ። የክቡር ዶክተር ለሁለተኛው ክፍል ያዘጋጀው ክላረን ነው። አሁን ሳየው በጣም ቁም ረገድ ተፋጠረ ስለሆነ ሁለት ጊዜ ነበር አይጎዳም። ለዲስከሽን ይዘት ቀርብ ይሰጠዋል ስላሰብ ለአንብባት ወደ ኋላ ሄጀ። ይቺ ይህንን መጽሐፍ ህትመት በዲዛይን በስነ ጽሁፉ በገበያው ለምን ለመስራት እንደምናገለግል መክሮ ላዘጋጀው ክፍል ይወጣ ነው ካዘጋጀው ክፍል ይወጣ ነው እና ምን ይላል? ሁሎ አመክሩ ወዘጸናይ አጽኑ። የመሲህ በይፋ በተከፈተበት ዕለት ይህንን ሁሉንም ሞክሩ መልካምንም ያዙ የሚል አርማ ቀርጸው ግርማዊ ቀዳማዊ አፄ ኃይለሥላሴ ገነት ጉል ቤተ መንግስታቸውን ለዩኒቨርሲቲ በሰጡበት ክብረ በዓል ላይ ያስተላለፉት መምሪያ መልእክት ነው። በዩኒቨርሲቲው ሲል ላይ የሚገኘው በእርግጥ በዩኒቨርሲቲው ተምሮ ያለፈ ወጣት ሁሉን መርምሯልን? የሚበጀውንስ ይዞ ለአገሩ ምን አስተዋጽኦ ይህ የማይታጠፍና የማይዘነጋ ጥያቄ በአሁኑ ወቅት የታሪክ ተመራማሪዎች እና የኢትዮጵያ ሕዝብ በአይነ ህሊና ወደኋላ ተመልሶ ባንኩ የመጠየቅና የመመለስ የትውልድ ግዴታ አለበት። ማን ይናገር የነበረ ማን ያዳ የቀበረ እንዲሉ ዶክተር አክሊሉ ዶክተር ጋሻ አክሊሉ በዘመኑ በዩኒቨርሲቲው ከ16 ዓመታት በላይ በሰጡት የመሪ አገልግሎት እና ባካተቱት ተመክሮ ተመርዘው የዩኒቨርሲቲውን ታሪክ ለተመራማሪዎችና ለኢትዮጵያ ሕዝብ ይረዳ ዘንድ እንሆ መጽሐፉን አቀርበዋል። መጽሐፉ ታሪኩን በሰነዶች በሰንጠረዦችና በፎቶግራፎች ደግፎ በ5 ክፍሎች መድቦ አቅርቦታል። ሌሎችም የራሳቸውን ተመክሮ ለዚህ ወጣይ የሆነ የታሪክ ጥያቄ ጥናት በማበርከት ድርሻቸውን የመወጣት ግዴታ ይጠበቅባቸዋል። የዶክተር አክሊሉ መጽሐፍ በማንበብ ይህንን ጥናት የሚፈልግ ታሪክ እንዲያጠኑ አዘጋጁ ክፍል በማክበር ይጋብዛል። ይሄ ቅርጹን ለማስያዝ ይገባል ስላሰብ ነው። አሁን ወደሚቀጥለው ክፍል ሄዳችሁ ይሄዳለው። ዶክተር ሙሉጌታ ወዳጆ የሁለተኛ ደረጃ ትምህርታቸውን በተፈሪ መኮንን ትምህርት ቤትና በዩኒቨርሲቲ ኮሌጅ የመጀመሪያ ዲግሪያቸውን ተቀብለዋል። ለዶክተርነት የላቀ ትምህርታቸውን በቲቸርስ ኮሌጅ ኮሎምቢያ ዩኒቨርሲቲ አከናውነዋል። በአሜሪካ ለጥቂት ዓመታት ካስተማሩ በኋላ ወደ ኢትዮጵያ ተመልሰው በቀዳማዊ ኃይለ ሥላሴ ዩኒቨርሲቲ በመምህርነት በኤጁኬሽን ፋክልቲ ዲንነት በመጨረሻም የዩኒቨርሲቲው አካዳሚክ ምክትል ፕሬዚዳንት በመሆን አገልግለዋል። ከዩኒቨርሲቲውም በፍቃዳቸው ከወጡ በኋላ በዓለም ባንክ ተቀጥረው እስከ ድረስ አዘምናቸው አገልግሎት የሰጡ የተከበሩ ጨዋ ኢትዮጵያዊ መሆናቸው ዶክተር ሙሉጌታ
ينن قزو مصحاب صفرو باكشو تولد أولنا اللي نمجمرو فتكنا الله لكبتنيا درياتنا لكنا لكنا ما رسل الله سيدنا في الوسطي ديه ديه جمرا ديه تانا تكايد من المرو الزياء رجب اليوم يا من شكر درقاتنا شكرنا من ديه سيدنا تقوامو إننا لرشنا ليه تانكي لطريق بزرزر la cara de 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 كان بني بطل جمرو سلم موقف فسرع من دروضا مطال عبر سلم برن هذا الموقف جمرو يبسط المنجو ينبز المصاب لنصاب عجب مصابه وطعم عالقرى منه قيل يبلد لما دنك عجب لما دنك عجب لما دنك عجب ساقو بطال الله تنكاكي صوص تعمت ويمك الزبرة بفجر زينو سدى مصعفو من مسلم الناقر بايتشان داري بطعمكم عنا نقل لنا سانشلان عندنا بطعمكم بحينسنا كلون يكفنا وتشبت مصرجة يتصعبنا قرامنا كينون But the American صحابيه مما سبقوا بك الجبال مصعفه كتير مصعفه تمسرته دراسيه مجمّرة مجمّرة كتلون داستر لنهن قلو باقر قربت لأجيوننا تملكته انهم بدمو يلو يقوائي قالوا I am going to go to the house. I'm going to go to the hospital.
social media van a poder
በዚያን ዘመን ምንም እንኳን ብዙ ስጥቶች ቢኖሩ ተማሪዎች የእንቅስቃሴው መልካም የእንቅስቃሴው መልካም ነው ይህንንም ጥቀው ጸሐፊው መስሎ በጸሐፊ ወይም ተመሳሳይ ቃል ተናግረዋል ማለት ብዙ ችግር ቢያመጡ በሀገር ላይ በራሳቸው ላይ በሚበስ ላይ ግን ይህን ለማድረግ መቻላቸው ራሱ ትልቅ ምስክር ትልቅ ነው ሲሉ ጸሐፊ መስለዋል። እኔ ምስለማ ነው። ከዚህ ሌላ በወንቱ ጥያቄ ስለሆኑ መልሳለሁ እንጂ መጽሐፍቶች በዝርዝር ለመናገር አያስቸግረኛልና ስላዳመጣችሁ አመሰግናለሁ። ለምርመራ ከሰበሰቧቸው ካካተቷቸው መረጃዎች ውስጥ ኢትዮጵያ ውስጥ በ1960ው ይበተኑ የነበሩ በዩኒቨርሲቲ ይበተኑ የነበሩ በራሪ ፍላየሮች፣ ፖስተሮች ታጥፈው ከነቀለሙ ጊዜውን ይዘው አሰባ ይሆናል ብለው ለታሪክ ይሆናል ብለው አሰባ ሲሄ ትልቅ ብልሃት ይጠይቃል። ታሪክ ላይ ደግሞ ሁሉም መያዝ አለበት እና በጋሽ ዶክተር አክሊሉ ይሄንንም ለህትመት ላበቃው ክፍል ትልቅ ስራ የተሰራበት እቺ በቺ ከበራ ራሷ አመሃ ከታይዋን እኔ እዚህ ታቅሞ ፓርክ ዶክተር አክሊሉ በደስታ ወደ አንድ አራት ትልቅ አወዛጋቢና ትልቅ
ፈላስፎች የሚከራከሩበት ነው እና በኢትዮጵያ ይሄንን ሳይሆን አጼ ኃይለ ሥላሴ የመንግስትም መሪ ሆነው የትምህርትም መሪ ሆነው ብዙ አገሮች እነዚህ የተለያዩ ክፍሎች ተከራክረው ተወዛግበው ከሚያመጡት ፍሬ አስተሳሰብ የተሻለ እንጂ ያነሳል። ስለዚህ እንደ ሰው ነው እንጂ ፖለቲከኛ ስለሆነ ትምህርትን ያጣምረዋል ማለት አይደለም። እሳቸው ኦልሞስት ስልጣናቸውን የሚከፋቸውን ሰዎች ሲያደራጁ የነበሩ ያቁትም ነበር ደግሞ ከብዙ ንግግራቸው ውስጥ ሳለ እና ይሄ ሚድል ኤጅ የሚባለው መካከለኛው ዘመን ክላሲካል ዘመኑ አልፎ መካከለኛው ዘመን ሲመጣ በአውሮፓ የዘመናዊ ትምህርቱ ጨርሶ ጥሎ ወጣ። ይሄ የጥንቱን የባህሉ ትምህርት እምነት ላይ፣ ባህል ላይ፣ እውነተኛነት ላይ፣ ጨዋነት ላይ ምናምን የተመሰረተ ቻይናንም ስታዩ ኮንፊውሽስ ነው የትምህርት ፍልስፍናቸውን ያወጣው የአስተዳደር ፍልስፍናቸው መንግስታቱ ብለው ነው የሚከተሉት። ያለ መንግስታቱ ጊዜ የራሳቸው የሆነ ፖለቲካና ሶሻል ፊሎሶፈር ሳላቸው ኢትዮጵያ ግን ያን ነበረ እስከማይሆን ድረስ የባህል ትምህርቱ ራሱን ችሎ በጣም በተራቀቀ ስፔሻሊዜሽን ፈጥሮ ይሄ ስፔሻላይዝ ማለት በአውሮፓው የሃይማኖት ትምህርት አይታይም፣ እኛ ጋር ብቻ ነው የሚታየው። በየፈርጁ ተከፋፍሎ የእያንዳንዱ ሙያ የራሱ ሊቃውንት እንዲኖሩ ይሄ ራሱ ለዘመናዊ ትምህርት በጣም ጥሩ መነሻ አለ። ምክንያቱም ዘመናዊ ትምህርት ስፔሻሊዜሽን መራቀቅ ነው። በተወሰነ መራቀቅ ከመጣ ደግሞ በሁሉ ነገር መራቀቅ አይቻልም በአንድ ነገር። ስለዚህ ለኢንጂነሪንግ፣ ለሳይንስ፣ ለኢንጂነሪንግ ውስጥ ደግሞ ሲቪል ምን ለሚለው ነገር ሁሉ ጥሩ ሞዴል ነበር ማለት ነው። እና ዋናው ነገር የእኛ ተማሪዎቹ እንግዲህ ውስጥ እኔ ራሴ ከኤስ ትምህርት ጀመሬ ነው ኢትዮጵያ ውስጥ የተማርኩት። እና የኤስ ትምህርቱ በእኛ ዘመን ዝም ብሎ አሁን ማስቆጠር እና እንትን ብለን ማለፍ ነው። ሌላውን አላውቀውም ነበረ። ይሄ መጽሐፍ እስካለበት ድረስ አላውቀውም ነበር። እና ያ በነጮቹ አስተሳሰብ በነጮቹ ስልጣኔ ሬኔሳንስ የሚባለው ዘመን ሲመጣ ክላሲካል እንትኑን አልፎ ሚድል ኤጅ አልፎ ሲመጣ ዘመናዊ ትምህርት ጨርሶ ከዛኛው ጋር ምንም ግንኙነት ከሌለው መልክ ነው የሄደው። ስለዚህ ምክንያቱም ብዙዎቹ በካህናት ቢመሰረቱ ቶሎ ብለው ዘመናዊ ሰዎች ናቸው የወሰዱ እና ይሄ የቫሊዩ የሞራል ትምህርቱ ምናምኑ በሙሉ ቀረና ሙያ ብቻ ሆነ ነበሩ። በሙያ መድረክ በሳይንስ በቴክኖሎጂ በምናምን ውጤቱን አሁን የምታዩት እዚህ ሀገር የምንኖር ሰዎች እያገኘው ነው የዛን ውጤት ያለ ነው። ኢትዮጵያ ግን የጃንሆይ ጥረት የነበረው ራሱ ከጳውሎስ ጥቅስ እንደምታዩት ሁሉን መርምሩ የተሻለው ውሰዱ ሲሉ እንዴት እንደሚመረመር ግን የወደፊት ትውልድ ነበር ማዘጋጀት የነበረበት። ምክንያቱም ሁሉን መርምሮ አንድ ልጅ ብቻውን ሆኖ ሁሉን ነገር ተረድቶ ይህን እቀበላለሁ ይህን አይቀበልም የማለት ችሎታ የለውም። ያን የሚተረጉሙለት መምህራን ያስፈልጉታል። እዛች ላይ ልንደርስ ስንል ነው ኢትዮጵያ የተሰነካከለችው። እንደኔ ግምት የትምህርቱ አመሰራረት በጣም ጥሩ ነበር፣ ዲሞክራሲም ነበረ። ምክንያቱም ትንሽ የሀሳብ ነጻነት ከሌለ ትምህርት ሊፋፋ ይችላል። ውጭ የለም የሚባል እንደሆነው እንጂ በአዲስ አበባ ዩኒቨርሲቲ ዶክተር አክሊሉ ይመሰክራል፣ አይቼዋለሁ። እዛ ማስተማር በጀመርኩ ጊዜ በጣም በቂ ከበቂም በላይ የሆነ ነጻነት ነበራቸው መምህራንና ተማሪዎች። የፈለጉትን ይጽፋሉ፣ ጃንሆይን ቁጭ አድርገው በግጥም ይሳደባሉ፣ አይታሰሩ፣ አይቀጡ፣ ምን አይሉ። እኛ ግን ያን የሀሳብ ነጻነት ሌሎች ነገሮችን ለማፍረቅ ብዙ አልተጠቀም ነበር። ልክ እንደው የራሳችን የሆነ ነገር ማፍረቅ ኢንቴሌክቹዋል እንትኑ የተሻለ ደረጃ ልክ ሲደርስ ወደ ጥፋት ነው እኛ ይሄድ ነው። ስለዚህ በዛ ካየነው ጃንሆይ ብዙ የደከሙ ቢሆንም
የትምርቱ ውጤት ግን የተመኙት አልሆነ። ምክንያቱም ሳይንስ ላብራቶሪዎች እንዴት እናቋቁ በምን አይነት መንገድ ኢኮኖሚካሊ የሆነ ለእርሻችን የሚደግፍ ምን የሚለው እሳቸው ናቸው እንጂ ያቋቋሙት ሌላ ሰዎች ተጨማሪ ሆነው ያንን ባህል የሚደግፉ አልነበሩም። ኢኖቬሽን እና ከኢንቴሌክቹዋል ክላሱ የሚፈለገውን ነገር ብዙ ሳይሰራ ግን እንደኔ ግምት እንደ ጥፋትም አላየው። በቂ ሰዎች አልነበሩም፣ በየመስኩ በቂ ሰዎች አልነበሩም፣ በቂ ካፒታል አኪሚሌሽን አልነበረም፣ ብዙ ነገሮች አልተስተካከሉም። እኛ ግን ችግሩን ሁሉ ይሄ ትምህርት አተረጓጎሙ በደንብ አድርገው ተንትነው ትውልድን የሚያንጹ ብቶስ ትምህርት ሙያ ብቻ ሙያ ማያዘ ትምህርት ትውልድን ማነጽ እና ያንን አንሰው አገሪቱ የምትፈልገው ደረጃ እንዲደርስ የጃንሆን ምኞት ነበር፣ ፍልስፍናቸው ነበር። ይው እናደርገዋለን እዚህ መጽሐፍ ውስጥ። ነገር ግን ያ ደረጃ ሳይደረስ ቀረና ልጆች፣ ፈላጎች፣ አዋቂዎች ምኖች ሆኑና በተያቸው መንገድ ሁሉን በርበሮ የተባለውን ተዉና የውጭ የሆነውን ሁሉ ውሰዱ የኢትዮጵያ የሆነውን ሁሉ ጣሉ የተባሉ ይመስል በዛ ተመርተው ዛሬ ያለንበት ደርሰናል። ያንን ሁሉ ግን ብሌም የምናደርገው ሁላችንም የነበረው አድሃሪው ስርዓት አድሃሪው ስርዓት ብቻ። አድሃሪው ስርዓት እንኳን ምን እንደሆነ ባህሪው የት ቦታ ነው አድሃሪነቱ ያለው የሚጀምረው የሚያቆመው የሚለውን እንኳን ለመመርመር ጊዜ የሚወሰደ ሰው የለ ሰው። በዛ ካየነው ሁላችንም ኢትዮጵያን በደንብ አላገለገልናት። ግን ደግሞ በእኛም እንዳይፈረድ ገና ወደዛች ደረጃ ልንደርስ ስንል ነገሩ ሁሉ የተተራመሰው የዓለም ታሪክ አካል ነን እና የዓለም ታሪክ ቀደመን የራሳችንን ታሪክ። ስለዚህ ይሄን መጽሐፍ እኔ ሳየው ሙሉ መንገዱን ባይሄድም የጃንሆይ ፍልስፍና የጃንሆይ ትምህርት አመሰራረት እዚህ ሀገር እንደሚደረገው ፖለቲከኞች አይግቡብን እነሱ ከገቡ ነገር ተበላሸ የሚለውን ሁሉ የሚያፈርስ ነው። ምክንያቱም እዚህ ሀገር እንደምታውቁት ነው የአሜሪካ መንግስት በምንም አይነት ትምህርት ነገር ውስጥ እንዲገባ አይፈቅድም። ምሁራኑ ሙሉ ሲቪል ሶሳይቲ ተሰብስቦ ተጨቃጭቆ ይሄ ትምህርት ውስጥ ይገባል ይሄ አይገባም ብሎ ራሱ ነው እንጂ የሚወስነው መንግስት አይደለም። ኢንፋክት ኢኮኖሚውን ቴክኖሎጂውን ምኑም የሚመራው የትምህርት ዩኒቨርሲቲዎች ናቸው፣ ሪሰርች ኢንስቲትዩት። መንግስት ምንም ነገር አያውቅም። ግን መንግስት አቀደ ማለት ኋላ ቀር ነው ማለት አለ። ሶስት ነገሮች እኔ በዓለም ላይ አያለሁ። መንግስት ትምህርትን አቅዶ ለትልቅ ያገልማቸው አንዱ ቢስማርክ ነው የጀርመኖቹ ከዛ አጼ ምኒልክ ናቸው፣ ከዛ አጼ ኃይለ ሥላሴ ናቸው። እኔ ማቀው እነዚህ ብቻ ሌሎች ሊኖሩ ይችላሉ። በጣም ያነበባቸው ካላችሁ እንደ ግድፈት አትሰሩ ስለማላቃቸው። ስለዚህ እንደ ሰው ፍልስፍና ነው። ኢትዮጵያ ውስጥ ሲምፕሊ ፕሬዚደንት ስላልመረጥን ብቻ ዴሞክራሲ የለም መብት የለም ብለን ደንድመን ጥሩ አጀማመር የነበረውን ውድምድም አድርገነው ዛሬ ኢትዮጵያ ሄዳችሁ ብታዩ የትምህርት ይዘት በጣም የሚያሳዝን እና በኢትዮጵያ ውስጥ የተጀመረው ትምህርት የነበረው ዝርዝር ውስጥ ገብቶ ውይይት ተደርጎ ሁሉ ነገር እንትን አይበል እንጂ የትምህርቱ አመሰራረት የትምህርቱ ፍልስፍና እንደው በአጠቃላዩ ለእድገት አመቺ ነው። ይሄንንም በእውነት ይህን መጽሐፍ ስታለሙ ሁለት አጋጭ ተያቸው ከመጀመሪያው ቀን ጀምሮ እስከ መጨረሻው የነበረው በሀገሪቱ ምኞት ያ ነበር። የሚገርመው ደግሞ እኔ ይህንን ሳነበው ይሄ ፖለቲሽን ቨርስስ ኢንቴሌክቹዋል የሚለው ነገር የራሱን ቨርስ ይይዛል። ዙ ውስጥ ብዙ ጊዜ ጃኖ ራሳቸው ሀሳቡን ያመንጭ እንጂ ስራ ላይ የሚሆን ታንክ የተመረጡ ሰው ሊቅ ሰው ሁሉን ነገር አቀነባብሮ በጥሩ ቋንቋ ማቅረብ በአማርኛም በእንግሊዝኛም ግን የሰጠነው ማቴሪያል ራሱ ብዙ ጥልቀት ያለው ነገር የሚያስጠው አልነበረም እና ይህ የምንዘጋጅ በጣም ትልቅ ነገር ነው። በጣም ደስ ነው።
una base de ayuda, permite la base de la salud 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 Pano Tasamara, the Ochimini, the Chicken Yalu, the Casabana. Is a Paratus Sakaram Savana? Mano Ochimini, Mano Chicken. As it is sitting to work. Yastamar Nacho, Tabasha Gerilu, is a Sakaram, as it is Master. Madame Nigger, Hazika Mirmia, the classic Akibia. Wala mika tala u ngila achin kama ida fit ya mazhabu hayi ngila achin ya mika tala u ya kwa ngila achin ato takele ngila achin behiwet ya wala tinga ngila sa achin maja mera mazhabu achin tsko si asa barugu ahun namo gen sa achin gore di malakatin gore di duat tim gamsa mela sa tika di daat ati sawa ni Kapati benda asing lihat cerita cerita ini, beraksi bersama. Kogori, berplan, tuan sampai. Karena lihat lama lama, so macam, ya ulat kalau tak iso, mereka plan attention, bagara, dom izan dia memang, way dia izan dia betul betul. Ia bigger benda tarik. Nah macam pun dah bosan, berapa dia bigger? Ia bigger, telk bersih, nanya zah. Aron mana beberapa orang design ras begitu, dari Republicans on the throne, hey deep philosophy kalau tanya tu, dari Republicans on the throne, lekan the alchemist yang begitu, baru tu nanti dengai tu ada work kena, work kena ada, dah, so ia masih half power, mana yang tak cuci dia kawan, yang kau kawan, kawan dia betul, aja tadi kacau, kadang mendarat, bagori, adanya dari jangan terbit. Anda cara su, benda disawa, mental, benda main mungkin, bertengkar dari jauh teman kredit, teman tak cawan, kat calon, by university college, by economics degree cawan pada keluar, dekat tengkar teman tak mereka mertau, ni master degree cawan, Illinois University, tamro anda cara su, boleh dia kata macam soal, anda teman cara su, betapa perlu teman istat, bahagia economics condition si sarus dan betau, bahagian Afrika anda terjadi kurang kuat kamu. Wada Afrika lemah bank Afrika dalam bank terdoro, tapi kita presiden agak kelawan. Bahalam wada menteri terdoro, lima belanja ketua ni lemah tenai plan menteri bangun agak acok agak kelawan. Pemecah syam, ya bisingan bank agak mau, bermasalah slide lain lalu wada mereka terdoro. Ahunun dekat amal resep, dekat ni ada agak kelu, ya komuniti bank lemah kelawan. Whether which, but the mother shall have done it. Kabrahu, the Kaliban and Rumi Honu, Yohan, the Republican on the throne, is a new member of a chow, Yasna Babu, and the Sinacho. But at the Mata, the World Bank Naale, it is by the 2 year bank seal, which is Gara, and that like the Gara Tinara, Babu Musaat, Yabisinia Bank CEO. Abis ini apa? Kita kau kemahalat apa tuan? Selain berkurang negara darau selain abis ini apa? Kau apa? Doa masalah cina yang jemar awal CEO, awal berkerbali dengan cawan dulu, berkompensasi lagi, baca lagi lagi. Budak ni Mark, please give the judge untuk acara acara. Terima kasih. Terima kasih. Terima Dr. Akilu Harki,
እንጠቀምበት ይገባናል ይላል። ከፈረንጅ ፊደል እንጠያለን ለለን እዚህ ለኛ ኢትዮጵያን ነን የሚሉ የአረንጅ ዜማ የሚያጣጥሉ በፊደላችንም ለመጠቀም የማይፈልጉ እንዲሁም የኢትዮጵያ ታሪክ ከመቶ ዓመት በላይ የሚያልፍ ጉዳይ አይደለም የሚሉ የሚሟገቱት ከታሪክ ሊቃውንትና በእመኖቻቸው ጋር ብቻ ሳይሆን ይህ የኢትዮጵያ ቅርስ ነው ብለው የሚያምኑ የመላው ሕዝብ ሰዎች ጋር ነው። ይህም ስለሆነ ብርታቱ ይስጣቸው እንላቸው። ሁለተኛው አስደናቂ ነገር ስራ ይህ ስርዓት የ1500 ዘመን ፈተና ዘልቆ ዛሬ ለእኛ መድረሱ ብቻ ሳይሆን በእነዚህ ዓመታት ውስጥ እየተሻሻለ መምጣቱ ነው። ለምሳሌ ያሬድ ዜማን ሲያፈርቅ ዶክተር አክሊሉ በ49ኛው ገጽ ላይ በመጽሐፋቸው በመጽሐፉ ቅርጠርልኝ ዶክተር አክሊሉ ዛሬ አንተ ብል እርሶ ብል እንደማንቀበላለን ነው እዚያ ላይ ሲገልጽ ድፋት ይዘት ቅናት እያለ ከሚያሳየን የሙዚቃ ምልክቶች ጋር አልነበረም ያሬድ ያለን የተፈጠረው። እነዚህ የተፈጠሩት ከ1000 ዓመት በኋላ በአፄ ገላውዴዎስ ዘመነ መንግስት። አፄ ገላውዴዎስ ግራኝ ብለ የመጡ ናቸው። በሳቸው ጊዜ ነው የተፈጠረው። ይሄ ፈረንጆች ኖት ሚኒቷል በቅኔ በአቋቋም በሌላም በሌላ ነገር ብዙ ብዙ መሻሻል ተደርጓል። ያሬድ በኋላ ይህን አስመልክቶ ዶክተር አክሊሉ እንዲህ ይላል። ቀደምት ምሁራን ያቋቋማቸው ትምህርት ቤቶች ከጊዜ ብዛት የተሻሻሉ በመሄዳቸውና የገጠሟቸውንም እንቅፋቶች በዘዴ ማለፋቸው የትምህርት ስርዓቱ መቀጠል ብቻ ሳይሆን ስርዓቱ መልክ እያበጀና የደረጃው ስፋትና ጣሪያ እየተወሰነ የእውቀቱ ማስመስከሪያ ማዕከል እውቅና እያገኘ እንዲራመድ በመደረጉ በልዩ ልዩ ምክንያት አንዱ ማዕከል ሲደክም ሌላው ተጠናክሮ ትምህርት የዘረጋው የትምህርት ስርዓት እስካለንበት አንዱ ተጠናክሮ እውቅና ሲከናነብ ከፊደል ቆጠራ እስከ ከፍተኛ ትምህርት የተዘረጋው የትምህርት ስርዓት እስካለንበት ዘመን ሊደርስ ይችላል ይለናል። የያሬድ ድንቅ ስራ አንዳችም ለውጥ ሳይደረግበት እንዲሁ እየተንከባለለ እዚህ የደረሰ ነው። በቅርስነቱ ሊመኩ የሚገባቸው የጎሳው አባላት ናቸው እንጂ ሌሎች ሆን የለባቸውም የሚሉ ካሉ ይህንን የዶክተር አክሊሉን ታሪክ በቅጡ ማስተዋልና ስህተታቸውን ማረም ይኖርባቸዋል። በሶስተኛ ደረጃ ሊጠቀስ ቢገባው አስገራሚ ነገር ይህንን የጥንት ስርዓት ለመዝለቅና ለሊቅነት ለመብቃት የሚፈጀው ረጅም ጊዜ ነው። በመጽሐፉ በ65ኛው ገጽ ላይ ገጽ ላይ አንድምታ ተባለ መጽሐፍ ብቻ ለመዝለቅ 20 ዓመት በላይ ይፈጃል ይለናል ዶክተር አክሊሉ። ትዝታዬ የተባለው የብላታ መርሻ ዘመልክ ቆስ መጽሐፍ ደግሞ ከፊደል ቆጠራ አንስቶ እስከ መጨረሻው ድረስ ከ27 እስከ 36 ዓመት ይፈጃል ይላል። 245ኛው ገጽ ላይ ከፈረንጁ ስርዓት ጋር ለማወዳደር ማለት ነው ከአንደኛ ክፍል
ክፍል እስከ ፒኤችዲ ድረስ ምን ያህል ጊዜ እንደሚፈጅ ቢሰላ ወደ 27 ዓመት ይደምጣል እንግዲህ ያው እንዳያችሁ 27 እስከ 36 ነው የኛ 27 28 ማለት ነው በጊዜ መራዘም ብቻ ሳይሆን የትምህርቱ ጥራት ይታይ የኛው ከነሱ የሚተረነስ አይመስለኝም። ጥራት የሚመዘነው በምን ዘዴ ነው የሚለውን ጥያቄ ባለሙያዎቹ ትተን እድልና ጊዜ ባጋጠመ ቁጥር ሌሎቻችን ማለት ባለሙያዎች አምን ነው የሁለቱም ስርዓቶች ምሩቃን ጎን ለጎን አኑረን ብናወዳድር ስለ ስርዓቱ የትምህርት ጥራት አንድ አይነት ግንዛቤ እናገኛለን እያምናለሁ። በዚህ ረገድ ከጥቂት ዓመታት በፊት አንድ ያስተዋሉት ነገር ላካፍላቸው። ፊታውራሪ ደብረ ሕይወት የሚባሉ የቤተ ክህነት ትምህርት ያላቸው ሰው ታውቋቸዋላችሁ ወንድሞቻችሁ ለአንድ ለታወቀ ኢትዮጵያ ታሪክ ሊቅ ለሆነ ፈረንጅ ጥያቄ ያቀርባሉ። በአስተጓሪ ነው መቼም ፈረንጅ አፋው። እኔ መቼም በሀገራችን የትምህርት ስርዓት ያለው ሁነኝ የተማርሁት የሶሎሞንና የንግሥተ ሳባ ጉዳይ እውነተኛ ታሪክ እንደሆነ ነው። አንዳንድ ተማርን የሚል የዛሬ ዘመኖች ግን ይህ ልብ ወለድ እንጂ እውነተኛ ታሪክ አይደለም ይላሉ። እርስዎ የኢትዮጵያ ታሪክ ሊቅ እንደሆኑና አያሌ መጽሐፍትን እንደጻፉ እሰማለሁ፣ እስቲ ይህ ጉዳይ ይፍቱልኝ ይሉታል። ብዙዎቻችሁ ፈረንጁን ታውቃላችሁ። ሪቻርድ ፓንክረስት ይባላል። በጣም ሆኖ አሁን በሕይወት የለም። ያ ታሪክ ሊቅ ነው እንጂ ደግሞ ሀገራችን የጥንታዊ ስርዓት የፈጠራቸው ሊቅ ናቸው። ይህን ጥያቄ ጠይቁታል። ሲጠይቁት ያቅማማል መልስ ለመስጠት፣ ምክንያቱም ያውቃቸዋል፣ ያከብራቸዋል፣ ያቅማማል። እና የሚሰጠው መልስ የሚከተለው በንጉሥ ሰለሞንና በንግሥተ ሳባ ዘመን አልተወለድኩም። የአይን ምስክር ለመሆን እድል ስላላጋጠመኝ ታሪኩ እውነት ይሁን ልቦል ላረጋግጥልዎት አልችልም ይላቸው። ዳራይና ያን ሁላ መጽሐፍ የጻፉት የአይን ምስክር ነኝ ለማለት ኖሯል ይሉታል። እንግዲህ ተሸነፈ ማለት ነው በክርክር። እና ይሄ ሲሉት ምን አለ፣ እኒህን ሰውዬ በቀላሉ አልገላገል ብሎ የተሻለ መልስ ሰጣቸው። በእርሱ በኋላ አንዳንዶቻቸው ማወቅ ፈልጋቸው ነግራቸዋለሁ። እዚህ ላይ ማሰብ የሚኖርብን ሁለቱ እጅግ ከተለያዩ የትምህርት ስርዓቶች የተመረቁ ምሁራን ክርክር ወይም ውይይት የሚያደርጉበት ጊዜ በማዳመጥና ብስለታቸውን ብልህነታቸውን በማነጻጸር ስለ ስርዓቶቹ የትምህርት ጥራት አንድ አይነት ግንዛቤ ማግኘት መቻል ነው። በዚህ ምሳሌ ላይ ፊታውራሪ ምረትና ዶክተር ፓንክረስት ቢያንስ የማይተናነሱ ሆነው ነው የሚታይ። ከጥንታዊ ስርዓት ትምህርት የተመረቁ ዜጎቻችን ከአውሮፓ ስርዓት ከተመረቁ ፈረንጆች ጋር በየጊዜው ውይይት ያደርጉ እንደነበር በታሪክ መጻሕፍት ስለሚገኝ እሱንም ማየት ትችላላቸው። ለምሳሌ በ17ኛው ምዕተ ዓመት አባ ጎርጎሪዎስ የሚባሉ መነኩሴ ከኢየሩሳሌም ወደ ጀርመን አገር ሄደው ከአንድ ጀርመን መስፍን ጋር በተገናኙ ጊዜ ያደረጉትን የሀሳብ ልውውጥ
ዘመን በጣም እንዲገርማቸው እንደነም መሳፉ እንደሆነ በኋላ ነገራቸዋል የሚያቆሩ ማለት እዛ ዩኒቨርሲቲ ወጣ መስፍን ጋር የሚያቆሩ አማርኛ እየተጠረቁ ስለ ዘመናዊ ስርዓተ ትምህርት ዶክተር አክሊሉ ያቀረበው ታሪክ ሰፊና ጥልቀት ያለው ነው። ይህ ሊሆን የቻለበት ምክንያት አንደኛ ዶክተር አክሊሉ የስርዓቱ ፍሬ ከነበሩ ከቀደምት ተመራቂዎች መካከል ስለነበረ፣ ሁለተኛ ደግሞ በመምህርነቱ እዚያ አስተዳዳሪነቱ ጭምር ረጅም ጊዜ ስላገለገለ ነው። ለዚህ ታሪክ ልጆች አይደለንም የምንል እንኳ ደራሲው ካቀረበው ታሪክ ውስጥ ከምናውቀው የማናውቀው እጅግ በልጦ ነው የሚታየው። ለምሳሌ ጃንሆይ የአጼ ኃይለ ሥላሴ የዘመናዊ ትምህርት መስፋፋት ከፍተኛ አስተዋጽኦ እንዳደረጉ እናውቃለን። ስርዓቱ ሲወጠን እና በየጊዜው እየተስፋፋ ሲሄድ ግን ከባለሙያዎች ጋራ የነበራቸውን የቅርብ ተሳታፊነት እናውቅ ነበር ለማለት አንችልም። ያስተማረኝ የዩኒቨርሲቲ መቋቋምን በተመለከተ ንጉሠ ነገሥቱ ከጠላት በፊት ጀምሮ ያሰቡበት ጉዳይ እንደነበረም አናውቅም። ጠላት ከተባረረ በኋላ ሀሳቡ እንዳይዘነጋ ዩኒቨርሲቲ አቋቁማለሁ ያሉት ሀሳብ እንዳይዘነጋ በየጊዜው ኃላፊዎችን በማሰባሰብ እንዲሁም በመወትወት ማለት ይቻላል፣ ችግር ወጥወት አይደሉ፣ ባለሙያዎችን በማማከር ያላቸውንም የግል ሀሳብ በማካፈል ሙሉ ተሳታፊ እንደነበሩ የንጉሠ ነገሥት ብዙ ሰው የሚያውቅ አይመስለኝም። ከዚህ ጋር አብሮ የሚታየው ሌላው ነጥብ አጼ ኃይለ ሥላሴ የቀረበላቸውን ሀሳብ ሁሉ በጥሞና የሚያዳምጡ የሚያሰላስሉ ሳያቃቸው ሲቀር ምን ይበጃል የሚሉ ሌላ የተሻለ አማራጭ እንደሚያፈላልጉ ነው። አብረዋቸው ይሰሩ የነበሩ ሰዎች በመጠኑ ቢሆን ይህን ያውቃል። አብዛኛው ሰው ግን ይህን ያ እድሜ አክሊሉ አሁን ያውቅ ይችላል። ዶክተር አክሊሉ በዚህ ላይ ሰፊ ማጥቃ ስላቀረበ ብዙ አንባቢዎች ገና ትምህርት የሚያገኙበት ይመስለኛል። መጽሐፉን አንብቦ የሚጨርስ ሰው ቁጭ ብሎ ስለ አጼ ኃይለ ሥላሴ ቢያሰላስል ምን ሊታየው ይችል ይሆን ይችላል የሚል ጥያቄ ነገር በእርግጠኝነት አንድ ነገር ማለት ይቻላል። በዚህ በረጅም ታሪክ ውስጥ ዶክተር አክሊሉ ባቀረበልን ታሪክ ውስጥ ንጉሠ ነገሥቱ እኔ ያሉት ካልሆነ ያሉበት ሰዓት ወይም ወቅት የለም፣ ፈላጭ ቆራጭ በመባል ከአርባ ዓመት በላይ የተሰነዘረባቸው ነቀፌታ ከእውነት የራቀ ነው ማለት ነው። ሰፊ ስልጣን አልነበራቸውም አይባል፣ ነበራቸው። ያንን ሰፊ ስልጣን ግን ለመፍለጥ ለመቁረጥ፣ አይን ጨፍኖ ለማዘዝ፣ ህይወት ለማጥፋት አልተጠቀሙበት። ይህን የፈጸሙና የሚፈጽሙ ከእሳቸው በኋላ በጉልበት የመንግስት ስልጣን የነጠቁ ዘመን አመጣሽ አምባገነኖች ናቸው። አቁ ይሄ ነው። ዶክተር አክሊሉ በመጽሐፉ ላይ ያነሳቸውን ጉዳዮች ተቃቅሼ ትግሬን አበቃለሁ። አዲሱ ስርዓት ሲዋቀር ቀድሞ ከነበረው ምን ያህል ወርሷል በሚለው በዶክተር አክሊሉ ጥያቄ ልጀምር። በዚህ ረገድ አጼ ኃይለ ሥላሴም ሆኑ ከተባባሪዎቻቸው ይህን ለማድረግ ከፍተኛ ፍላጎት ነበር። የድሮውን መሰረት አድርጎ አዲሱ ነገር ትልቅ ፍላጎት ነበር።
doctor Aquino, veis el fraude del sonido. Yo te de la llave, yo te integré. Y acá lo que cara, mi destino, la disusurado, sacata, carta. Lem mi par, animals, y tú a American. Ahora, eso chun y a ti, Martina, Agarachin, no hubo nada de pequeño. Es anotando, en el tasca burro, en el sulay, marrabara, no el penal, que ni ambele cacet, y que ni sale una madre de chata. Me dice el bernesa watch, flazi andando en el cofresa, nada de carne, me dice el día. Y haya motor, me da. Dile que el chalicho, salta el mar. No, y mil tan caras, mi televisión. Ya la tengo. Aún no, ya para el mundo, se ha atendido el servidor, y el chachin ya está mal, basta de haber, la verma que la crea, la fábrica, o sea, no le digo, no nos haría, me ha vuelto a fábrica, o sea, más se mala tal, y mil tan caras, mi televisión. Y calor, de Italia, bueno, no le va a ir a la gente. Y me da a mí, que se haga tu mensaje. Hola, yo chachi, un día la sabido auto de la ver, Zari, andando chachi, que se sabe. Doctor Aquino, y me han salido a un día, bandante University, Astralios, Laya, Farfui, Italia, en Brodia, todo el guarda. Pero no se me ha hecho mal. Pero si no se me ha hecho mal, no se me ha hecho mal. No se me ha hecho mal. No se me ha hecho mal. No No, yo quiero que me haga un poco de y nada más que un seguro. El trama chino que la láser de mamón, el que no manifestó la levantada en el sutil nagro de la otra noche, el marido chacho asasto, seguro a la marcha un camarada, mangiste el magalbet, de la historia de María, un vistazo de la vida de la cuta, bendecita María, chicas y casi la de fanata. Aquí lo que intenta la vida de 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 y el político matos ligaba chale. Así habría no, tarik, yo cruzo el disco de mar, la verdad es un patal, un patisimicha me grella. Luego tengo china, desde que estaba china, que tal el último tapach, que dije, ojalá, de otra desde la otra. Que me tengo casual. Agracho, Zari,
Separate but equal. Equal doctrine. The doctrine. But 1896, interestingly, Ethiopia, Adwala, Italian, Nashanafa, Prince of the Kadaj, Ziaga, 1896, the Plessy case, separate but equal, Stavishai. Yang Zi, Ethamasarata, Hukkanumi. Yanin, Huk Yasu Gadon. Brown versus Board of Education in Tabano Mukit, a fifteen of the week, Carbo, it a crack of the national, Thurgood Marshall. Busy Mallow American Bellow with a tariff by the leader of some, with a good Marshall son, they are going on. Leno can see Katumur to Tiger Pathasis when you saw another something. Thurgood Marshall had been to touch with the title of the Native of the Howard University. My name is Ramazan. Howard University then moved the Mike Ramayan Silasi, a good doctorate, Pasal to Yamaha University, which I know. I want to meet him with the time. Baghdad Abidamo, Thurgood Marshall, Tarikayu, a brown case, a shell of Patina, Howard University, the Mike Natacho, a good doctorate, Santa Patana, and that, as far as the Yamsa, the ticket, cannot be enough. Lena, as you got, has a hundred because nobody would take a match. The word to Batamalaka, the word in Howard to Batamalaka. But she's a name of Sasavat, in our plans of an alcohol. Remind that I show Howard University go with her. She's a name of Sasavat, Amatum Rathan of a French judge, Howard University, Andamatu Yamat, Amatu Matur, but Amatu. But the other that we get Seattle. Good morning, John Hoy, Howard University, Pastota. $10,000 a scholarship fund. So, good. Is I am summit $10,000 in the Lincoln's under the Lachum and the Chilatich. In the output, you see what I'm at Marshall and Yard University, getting with the gate of an idea. It took me a day to an idea today, and a graduate of my son. I hope it is I would actually medicine. Slamas half well in our state, comes the thing of it, the Rashi was August. Yalak Matos and the Rasa Chokutai, Baka Flach was asleep. A lot of Nahasi has the kind of way. As Razer Imato are passing this, I'm a government, it appears on a government. A day, the Sarah Tamil. But the other that the Kaftenya Murt would have a Kanakana and a minute of the 2 University College the marriage. The Maya Ramayan is not a problem. Karena gerakan itu, ini sudah pasal macam. Ini apa ya?
ምንም እንኳን በሚሄድበት ሀገር ቦታውና አየሩ ህዝቡና ባህሉ ቢለዋወጥ እኛ ኢትዮጵያዊነታችንን አንዘነጋው። የሀገራችንን ባህል መልካሙን ለማደረጀት እንዲሁም መልካም ያልሆነውን በስግታና በደዘብታ ለማሻሻል በመጣር የኢትዮጵያን ፍላጎቶች በትምህርትም በኩል ሆነ በህግ በኢኮኖሚም ሆነ በህዝብ አስተዳደር በአእምሯችን በማሳደር ትምህርታችንን ቀጥለናል። የትምህርታችን ውጤት የምናሳየው በንግግር ሳይሆን በስራችን ስለሆነ ስራችን ለማሳየት ዋሳችን ጊዜ ነው። ፍሬያችንን ለማየት እንዲያበቃው ለቅድማዊነቱ ረጅም ዕድሜ የሚሰጥልን እግዚአብሔርን እንለምነዋለን። ለው ንግግራችን በዚህ አጋጣሚ ፍሬ ክናትን ብዙ ተጠቅሞበታል። ዶክተር አኪሎ እዛ ውስጥ ይሄ ንግግራቸው የተመዘገበው ይህ በእጃችሁ የያዛችሁት መጽሐፍ እጅግ ብዙ ነገሮችን የያዘ ከዚህ በፊት ያልሰማናቸውን መረጃዎች ያካተተ ከዩኒቨርሲቲው መመስረት በፊትም ሆነ ከተመሰረተ በኋላ ባሉት ዓመታት ውስጥ የነበሩትን አገራዊ፣ ዓለም አቀፋዊ፣ አስተዳደራዊ፣ ማህበረሰባዊና መዋቅራዊ ጉዳዮችና ሂደቶችን የሚያመላክት ታሪካዊ ሰነድ ነው። ጥንታዊው ሀገራዊ ስርዓተ ትምህርት ለኢትዮጵያና ለኢትዮጵያዊነት ያበረከተው እጅግ ግዙፍ አስተዋጽኦ በሰፊው የሚዳሰስበት መጽሐፍ ነው። ጥንታዊ የትምህርት ስርዓት ምን ያህል የረቀቀ የመጠቀና በጥንቃቄ የተደራጀ መሆኑን ለመገንዘብ ይረዳል ይህ መጽሐፍ። እንደተባለው የዘመናዊውን የትምህርት ስርዓት በዚህ ጠንካራ መሰረት ላይ ለማነጽ የተደረጉትን ከፍተኛ ጥረቶችና ያጋጠሙትን እንቅፋቶች ይተነትናል መጽሐፍ። በሀገር አቀፍና በዓለም አቀፍ ደረጃ የተደረጉ ትምህርት ነክ እንቅስቃሴዎችንና ትብብሮችን በሰፊው ይዘረዝራል። ደራሲው ለትምህርት ጉዳዮች በነበራቸው ቅርበት የተነሳ በቀጥታ ያዩዋቸውና የተሳተፉባቸውን በኃላፊነት ደረጃም የተመለከቷቸውን አያሌ ነገሮች በዚህ መጽሐፍ ውስጥ አቅርበውናል። ደራሲው የብዙዎችን ውለታም አብዝቷል። ዘመናዊ ትምህርት በመጀመርና በማስፋፋት ረገድ የኢትዮጵያ ሕዝብ በከፈለው መስዋዕትነት ትልቅ ቦታ ይሰጣል። ከተራ ዜጋ እስከ ሊቃን፣ ወላጆች እስከ መምህራን፣ ከካህናት እስከ ባለስልጣናት በጠቅላላ የሀገር ባለውለታዎችን በዚህ መጽሐፍ ይዘክራሉ። ብዙዎች ይዘክራሉ፣ በስም ይጠቀሳሉ፣ በራሳቸው ስም ቦርስ ይመሰግባቸዋል፣ ሬት ይሰራሉ ሁሉ። በነገራችን ላይ የደራሲውን የአጻጻፍ ስልት ከአነጋገራቸው ጋር ተመሳሳይ ሆኖ አግኝቼዋለሁ። ምን ማለቴ ነው? መጽሐፉን የጻፉት ልክ እንደሚናገሩት ዶክተር አኪሎ ማለት ነው፣ ፐርሰናል ስታይላቸው አነጋገራቸው ልክ እንደሚናገሩት ጥርት ግልጽ ባለና በማስተዋልና በምክንያት ላይ በተመሰረተ አማርኛ ነው። ከዶክተር አኪሎ ጋር ቁም ነገር የተወያየ ሰው እንደሚገነዘበው ወይም ደግሞ አብሯቸው የሰራ ሰው እንደሚገነዘበው ዶክተር አክሊሉ ነገሮችን ከተለያየ አቅጣጫ በመመልከት ሚዛናዊ አስተያየት የማቅረብ ተሰጥኦ አላቸው። ጥንቁቅ ሰው ናቸው። በንግግር በጽሁፍ የዚህ መጽሐፍ አሳጻፍና አዘገጃጀት ይህንኑ የደራሲው ባህሪና ችሎታ ያሳያል። ሌላው ትልቅ ቁም ነገር እኔ የተመለከትኩት ይህ መጽሐፍ ለወደፊት የምርምር ስራዎች ከፍተኛ ጠቀሜታ ያለው ስራ መሆኑ ነው። ታዩታላችሁ መጽሐፉን ስታነቡ። ይሄ ትልቅ ነጥብ ነው። በጣም ያየሁት በጣም የገረመኝም የመጽሐፉ ጠንካራ ነው። መጽሐፉ ስታነቡ እንደምትመለከቱት ዶክተር አኪሎ ብዙ ከባድ ጉዳዮችን ያነሳል። ግን በቂ መረጃ ያላገኙላቸው ጉዳዮች በግልጽ እያሳዩ ወደፊት ሰፊ ምርምር እንደሚያስፈልጋቸው ይጠቁማል። የራሳቸውንም ግምትና አመለካከት ያካፍላል። ይህ የአጻጻፍ ስልታቸው ወደፊት በጉዳዮች በማነሷቸው ብዙ ጉዳዮች ላይ ጥናትና ምርምር ለሚያካሂዱ ምሁራን ትልቅ ጠቀሜታ እንደሚኖረው አምናለሁ። ይህን ስላደረጉ እግዚአብሔር ይስጥልኝ።
እኛ ኢትዮጵያውያን ለራቁ ነገር የውብና ልዩ ቋንቋዎች ባለቤቶች ድንቅ የሆነ ብሔራዊ ቋንቋ አለ ለንመረመርበት ለንራቀቅበት ለንቀኝበት ለመሰጥርበት በመላው ኢትዮጵያ ለንግባባበት የሚያስችለን የአማርኛው ቋንቋ ደግሞ እጅግ የዳበረ ቋንቋ ነው። ይህንን ታሪካዊ መጽሐፍ ዶክተር አክሊሉ በአማርኛ ቋንቋ ስለቀረቡልን ትልቅ ምስጋና ይገባቸዋል። በእርግጥ መጽሐፉ ለመላው የአፍሪካ ሀገራትና ለሌሎች ክፍለ ዓለማት ህዝቦች ጠቃሚ የታሪክ ሰነድ በመሆኑ እኔ ያለኝ አንድ አስተያየት በተለይ ወደ እንግሊዝኛ ቋንቋ ቢተረጎም ትልቅ አስተዋጽኦ ይኖረዋል ብዬ አስባለሁ። ምክንያት አለኝ የሚልበት በዩኒቨርሲቲ መቋቋምና የእድገት ሂደት ውስጥ ብዙ የውጭ ሀገር ግለሰቦች ፕሮፌሰር ሲያናት መንግስታትና ተቋማት እንደ ፎርድ ፋውንዴሽን ትልቅ ድጋፍ ማድረጋቸው በሌሎች ሀገሮች ብዙ ኢትዮጵያውያን ትምህርታቸውን መከታተላቸው በቀዳማዊ ኃይለ ሥላሴ ዘመነ መንግስት ኢትዮጵያ ለሌሎች የአፍሪካ ሀገራት ተማሪዎች ስኮላርሺፕ መስጠቷና ሌሎች ጉዳዮች በዚህ መጽሐፍ ውስጥ የተመዘገበውን ታሪክ ዓለም አቀፋዊ ገጽታ ይሰጣል። ለዚህም ነው የዚህ መጽሐፍ ወደ እንግሊዝኛ ቋንቋ መተርጎም ትልቅ ትኩረት ሊሰጠው የሚገባው። ስለሆነም ደራሲው ልጆቻቸውና ወላጆቻቸው ይህንን ጉዳይ አጥብቀው እንዲያስቡበት አደራ ነው። በተለይ በዚህ ጉዳይ ላይ አንድ ፕሮፖዛል ለፎርድ ፋውንዴሽን ለመሰለ ድርጅት ሊቀርብለት አምሹር ይህንን የስራውን ጉዳይ ፈንድ ያደርጋል ያስባለሁ። በትርጉም ስራውን ላይ ለመተባበር ፈቃደኛ የምንሆን በቂ ኢትዮጵያውያን እንደምንኖር ብዙ ነገር አላበዛባችሁ። ሁሉም ነገር መጽሐፉ ስላለ ዋናው ጉዳይ መጽሐፉን ልታረምት ነው። በጣም በጣም ሁሉም ተደርጎ የተጻፈ በቁም ነገር የተሞላ መጽሐፍ ነው። ስለ ቋንቋችን ካነሳው የንግግሬን መቋጫ ዝንባሌ በሆነው የአማርኛ ግጥም እንዲሆን ፍቀዱልኝ። ከዚህ በፊት ከታተሙትና ለህዝብ ከቀረቡት ግጥሞች ውስጥ የእውቀትና የሥነ ጽሑፍ ባለውለታዎቻችንን የሚዘክረውን አንዱን ግጥም አቅርቤ አበቃለሁ። ከባለውለታዎቻችን መካከል አንዱ ደግሞ ዶክተር አክሊሉ ናቸው። ግጥሙ እንደዚህ ይነበባል። ስነ ቃልን ተጎናጽፈው በሮዝ በጸዳሉ የፊደል ጮራፍን ጥቀው ከብርሃኑ ያካፈሉ ማስተዋልን ተመርኩዘው የእውቀት ችግኝ የተከሉ የልማድን ኬላ ሰብረው አዲስ ክስተት ያበቀሉ የእድገት ራዕይ እንዲያብብ መስዋዕትነት የከፈሉ መክሊታቸውን አብዝተው የጥበብን ሀብት ያቀበሉ በምግባራቸው ጸንተው ትውልድ ለማነጽ የታገሉ ቋሚ ቅርስ ወርሰው ያወረሱ ምንኛ ናቸው የታደሉ ለኢትዮጵያ ሻማ ሆነው በዱላ ተቆላልፈው ከጠዋ ተቆራኝተው ለእርሷነቷ ክብር ታጭተው ለነፃነት ዋጋ ከፍለው አዲስ ተስፋ መንጭተው በጽኑነት የቃል ኪዳን እምነታቸውን አጥልቀው ትህትና ተላብሰው ፍሬያ እግዚአብሔርን ታጥቀው ታሪካቸውን አክብረው ውርሳቸውን ጠብቀው በዘመናት የማይመክን የቀለም ምንጭ አፍልቀው የእውቀትን ሐውልት የተመከሩ ትውልድ አንጽ ያደረሱ ምንኛ ናቸው የታደሉ ቋሚ ቅርሶች ስራ ያወረሱ ምንኛ ናቸው የታደሉ እንደነ ዶክተር አክሊሉ። ጤና ይስጥልኝ። ዘግይታችሁ ለመጣችሁ እንደገና በፕሮፌሰር ዶክተር አክሊሉ እና በአዘጋጅ ኮሚቴ ስም እናመሰግናለን። ስለሆነ በጣም ሳችን ተካፋይ ሆናችሁ ሳችን ያቆራናል ነገሩ ማቀፋችሁ ያስደስታል። ወደፊት ጋር ተስፋ ወደ ጋሽ ዶክተር አክሊሉ ከመሄድ በፊት እዚህ ቁጭ ብለው በአጭር ጊዜ ውስጥ የመጽሐፍ አንብበው ገምግመው ሀሳባቸውን እንዲሰጡ
desde la persona que ha hecho algo que te diga la idea de la idea de más power pues pero te está hecho pues experiencia hecho o de arrastrar tu amante para ahí y que tiene de acuerdo ande como han hecho ha hecho tu buena experiencia. Majembera betamara kubat University College kama mernet
እስከሊነት ቀጥሎ በቀራማ ስለሴ ዩኒቨርሲቲ አመራር እስከ ተባባሪ አካዳሚክ ምክትል ፕሬዝዳንትነት ተብለው ሁለተኛው የኢትዮጵያ ቀራማ ስለሴ ዩኒቨርሲቲ ፕሬዝዳንት ሆነው እስከ 1974 ዓ.ም ድረስ አገልግለዋል። ከመንግስት በኋላ ለጥቂት ጊዜ በዩኔስኮ ኤግዚኪቲቭ ቦርድ አባልነታቸው ተካፍለው በዚያው የአፍሪካ ዩኒቨርሲቲ የልማት አስተዋጽኦ በሚል የተዘጋጀውን ዓለም አቀፍ ጥናት በመሪነት አስተባብረውና አስረክበው ወደ አገራቸው ሲመለሱ የባህል የስፖርትና የወጣቶች ጉዳይ ሚኒስትር ሆነው በመሾም ሰርተዋል። ቀጥሎም በወርልድ ባንክ ፕሬዚዳንት በሚስተር ማክናማራ ተጠያቂነት ተመርጠው በዓለም ባንክ የመጀመሪያው አፍሪካ ኢትዮጵያ የትምህርትና የስልጠና ዳይሬክተር በመሆን አስከትለውም በዩኒሴፍ የትምህርት ክፍል ኃላፊ ሆነው በመሾም እስከ 1995 ዓ.ም ጡረታ ዘመናቸው ድረስ በትምህርት አመራር አገልግሎታቸው ያበረከቱ ናቸው። ዶክተር አክሊሉን ለከፍተኛ የኢትዮጵያ ፍቅር ሞቅ ባለ ጭብጨባ ለዚህ ክብር ጋብዘናል። እኔ ልክ ተጣጥ እንደሆነ ተፈጠረ። ታውየን ሚኒስትርልኝ ኮንፈረንስ ስለመራ ሚኒስትርልኝ ያለው እኔ እዚህ ያለሁት በእውነቱ ምስጋና ለማቅረብ ነው። ጌታ ጋር በጣም ብዙ አብረውን ነው የተጓዙ እንጂ እንደው እድሜ መብለጤ ነው እንጂ በተፈሪ መኮንንም ዩኒቨርሲቲ ኮሌጅም በዩኒቨርሲቲውም በኋላም በዓለም ባንክ አብረን የሚሄድ እድል አለ እና እዛ ደግሞ ተካ ተካ ልኝ ተካ ነው የሚለው
Macabro, Guadigné, Jesús,
ተጻፈ በኋላም ደግሞ ቁጭ ብሎ እየተናበበልኝ አርቆት የሚባለው ስራ በደንብ የሰራልኝ ኢትዮጵያ የሚኖረው ወንድሜ አቶ ሀብተ ሚካኤል ነው። ቤተሰቦቼ የሆነቱ ትልቅ አስተዋጽኦ አድርገውልኛል። ግን ይህ መጽሐፍ ሊወጣ የቻለው እኔም ልጽፍ የቻልኩት ለመጽሐፍ እንድችል የተመቻቸሁበት የተገፋፋሁበት እርዳታ የተደረገልኝ በእውነቱ መካሪዬ የሆነችው ባለቤቴ ሰላም ደውሉ የለም ብትላችሁ ሌሎች ይህንን ፕሮግራም በማዘጋጀት ከነ ጥበቡ ጋር ሆና ዓለም አፈወርቅ ነን። ለፎርክ ደግሞ አንደኛው አለት እንግዲህ አርቲስት ልጠረጠርላችሁ አጎቶች ያክስቴ ሊሆን የእንተች ልጆች ወንድሞች ልጆች የሆኑት እኔን በመርዳት በማበረታታት በቤተሰብ ውስጥ በሚገባ ያ ሆነ እግዚአብሔር ስትልኝ ቤታችሁን ይባርክልኝ ለማለት ሁላችሁንም በመጨረሻም ልናገር የፈለኩትን ነገር ያቆምኩት የተነገረ ነገር ስላለ እንደው መዘርዘሩ ዋጋ ያለው አልመሰለኝም እና መጽሐፉን ካነበባችሁ በኋላ ያ ጊዜ ማወራው ነው የሚሻለኝ ብዬ ነው የተውኩት። ለከፍተኛ ዘመናዊ መሰረታዊ የፍልስፍና የአመራርም የአስተዳደርም የመቆጣጠርም የመምከርም ሚና መሪ ሚና የተጫወቱት ቀዳማዊ ኃይለ ሥላሴ ነው። ኢኮኖሚስት መማር አስተዳደር መማር
Pero por lo menos,
እግዚአብሔር ይስጥልኝ ከሚገባኝ በላይ ነው ይርዳችሁኝ እግዚአብሔር ዋጋችሁን ይክፈላችሁ Gracias.